Samuel Zamichael ibaalallo yemejemerya degree yagenyewut ezu nanse ketemarachubet kezu gidin ahihi wa aligen alechalu beqlo እኔ በተመረኩበት ጊዜ ካጠቃላይ ተማሪዎች አንደኛ ወጥቼ ጎልድ ሜዳሊስት ነበርኩ። አትከም ምን ነው? ንጥጋብ ጥጋብኩ። አይ መምህራንም ለማውጣት ከመላው ሀገሪቱ 32 ልጆች ተመርጠው ወደ አውስትራሊያ ከተማ ሲላኩ እድሉን ካገኙ ሰዎች መካከል አንዱ ነበር ወደ ካምቢራ ነው። በጣም በጣም እንጀኔሪንግ በጣም ትገርናለች። በጣም በካምብራ ዩኒቨርሲቲ የኮንስትራክሽን ቴክኖሎጂ ማኔጅመንት የማስተርስ ትምህርቴን ከተማርኩ በኋላ በዛ ተቋም ውስጥ ከነበሩት አጠቃላይ ተማሪዎች እንደ ልማዴ አንደኛ በመውጣት አው አንተ ደግሞ ዜጋ ቁጭ ብለህ እኔ ረገጥከኝ። አራት ሽልማቶችን አገኘው። የመጀመሪያው ሽልማት 500 ሺ የአሜሪካን ዶላር ነው። ስማ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? በወቅቱ የአንድ ዶላር ምንዛሬ ዋጋ ነበር ከ82 ሳንቲም ነበር። ጋይ ዳቦ በነበረበት ዘመን ሁሉንም የሚሉኝ ድንጋይ ዳቦ? አዎ የቦ ይሄ ድንጋይ? አዎ ጥንት ድሮ ድንጋይ ዳቦ በነበረበት ዘመን ሰማይ እንደዚህ እንዳሁን ሩቅ አልነበረም። እንዴ ልበሉት በቃ በጣም ቅርብ። ድንጋይ ገቢ ላይ ታክሲ ቆረጣል። እሱ ተቆርጦ ወደ 4 ሚሊዮን ብር አካባቢ አገኘ። እስቶንማ አታንሳብኝ በዩኒቨርሲቲው አሰራር መሰረት አንድ እስከ 3 የወጡ ጎበዝ ተማሪዎች አውስትራሊያ ወዳጆቿ ከሆኑ ሀገር መሪዎች ጋራ እነዚህ ተማሪዎች አምባሳደር ሆነው ለሀገሪቱ እንዲገናኙ ይደረግ ስለነበር በህይወቴ ለመጀመሪያ ጊዜ ከባራክ ኦባማ ጋር በዋይት ሃውስ ተገናኘ። ትንሽ እንኳን እንዶ ትንሽ እንኳን ለዳይምሮ ለአሳይቀፍ ከደረጃ መሻገር ረገጥከኝ አስተረፍከኝ እንዴ ሰው መሆን እንድቻይቶ ግን በጎ ነገር አርጎልኝ እኔ ያንን ክቡ ዘመን እንደተሻገር ያለስብያ ባስተምር ክቡ ዘመን የሚሻገሩ ሰዎች አሉ ብዬ የተቆረጠልኝ 5200 ብር ለጻናት ማሳደጊያ ሰጥቼ ስልጠና እሰጥነበር። አይቤት አይቤት በቃ ጋዜጠኛ ሲበለካ እንደዚህ ነው። ዘንብላችሁ ነው ቱሪናታችሁን የምትነፉት ማለት ነው የምትቀደቡት? ዘንብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ ነገር ፕሮፌሰርሺፕ ሰጥቶኛል አመሰግናለሁ። አፈታሪክ ነው እኮ ደም ምን አፈታሪክ ነው ትለኛለህ? አፈታሪክ አፈልናድ ነው እንጂ ይሄ የአፋችሁ የለመዳችሁ አጠየቁም። መጀመሪያ ማን እንገደለ መጠየቅ ታሪክ መጠየቅ ነው። አየህ አላቅም ማን እንገደለ ዝም ብላችሁ እሺ በቃ ጨባ ፍሪና አፋ አረ በቃይ እንዴ ስሜት ውስጥ ያስገባችሁ ሰውን እንዶ ለሌላ ነገር ትገፋፋላችሁ። ተገቢ አይደለም ይሄማ ብንከባበር ጥሩ ነው። በጣም ይገርምልኝ። I am the youngest associate professor. ደሳይል ቀላል ሰው አይደለሁም ብዬ ራሴን ከፍ ለማድረግ አይደለም። በርግጥ ቀላል ሰው አይደለሁም ማለት ነው። ጨባ ፍሪና አፋ አረ በቃይ እንዴ